የዘውግ ፌዴራሊዝም ከፌዴራሊዝም እጅግ የባሰ ቅራኔዎችን አባባሽና በተፈጥሮ ከዲሞክራሲ ጋር የተጣላ የአስተዳደር ስርዓት ቋንቋን ዘርን መሰረት ያደረገ የፌዴራል አደረጃጀት በህዝቦች መካከል ልዩነትን በመፍጠር በሀብት ክፍፍል በመሬት ሽሚያ ውስጥ ትግል ያደርጋሉ ጉልበተኛው ጉልበት የሌለውን ትልቁ ትንሹን ለማዋጥሽ ቅድም ውስጥ ይገባል የብሔር ፖለቲካን ከዜግነት ፖለቲካ ጋር ያስታርቃል ብለን ሴንተር ያልከው ነገር ተስፋ ያደረግንበት ብልጽግና ነገሩን እያለባበሰ የብሄር ፌዴራሊዝም ኢትዮጵያን እንደ ሰንሰለት አቆራኝቶ የያዘ ትልቁ ዋስትናችን ነው ብለዋል ምን ማለት ነው ተምረዋል ወይ ልክ እንደ አውሮፓያኖቹኝ ያስተምረናል ከታሪካችን በ127 ዓመት ኢትዮጵያ የጦርነት ታሪክ ውስጥ በአምስት ጦርነት ውስጥ መቶ ሺህ በላይ ሰው ሞቷል ባለፈው ሁለት ዓመት ወደ አንድ ሚሊዮን ደርሷል እውነት ተምረናል ብልጽግና ከዚህ የብሔር ብሔረሰቦች ቀን ከሚለው ለአስራ ሰባት ዓመት በህዋት ዘመን የጀመረው የባዓል አከባበር አሁንም ቀጥሏል ኢትዮጵያ ብሔር ብሔረሰቦች ቋንቋቸው ባህላቸው ታሪካቸው በልጽጎ ማየት ሁሉንም ኢትዮጵያ ያስደስታል ነገር ግን ቅድም እንዳልከው የኛ የብሄር ፌዴራሊዝም ይለያል ከሌላው ዓለም የዘውግ ፌዴራሊዝም ነው ፌዴራሊዝምና የዘውግ ፌዴራሊዝም በጣም የተለያዩ ናቸው ታሪክ እንደሚያሳየን በአለም ላይ ካሉት ከ196 ለዋላዊ ሀገሮች 193ቱ በተባበሩት መንግስታት ከተመዘገቡት ውስጥ 25 ብቻ ናቸው የፌዴራል አስተዳደር ያላቸው 13 ፐርሰንት አይሞሉም የተቀሩት 171 87 ፐርሰንት የተለያዩ ቅርጾች ያላቸው አህዳዊ አስተዳደር ናቸው የሚገርመው የብሔር ፌዴራሊዝም በአፍሪካ ውስጥ ከቅኝ አገዛዝ በኋላ ተሞክሮ ነበረ ከነዛ መካከል በአፍሪካ ሞክረው ከዛ በኋላ የለወጡት ሀገሮች አሉ ካሜሩን ከ1961 ከ ኮንጎ ከ ኬንያ ከ1963 1965 ማሊ ከ1957 ኡጋንዳ ከ1962 ሞክረው ወደ ሃዳይነት ተቀይረዋል ቋንቋን ዘርን መሰረት ያደረገ የፌዴራል አደረጃጀት በህዝቦች መካከል ልዩነትን በመፍጠር በሀብት ክፍፍል በመሬት ሽሚያ ውስጥ ትግል ያደርጋሉ ጉልበተኛው ጉልበት የሌለውን ትልቁ ትንሹን ለማዋጥሽ እሽቅድም ውስጥ ይገባል መሬት ላይ ካለው ነገር ጋር እናዛምድ የዘውግ ፌዴራሊዝም ከፌዴራሊዝም እጅግ የባሰ ቅራኔዎችን አባባሽና በተፈጥሮ ከዲሞክራሲ ጋር የተጣላ የአስተዳደር ስርዓት ነው ሙያተኞቹ ነው የህገ ሙያተኞች ነው ይህን ጥራት ያቀረቡት የዘውግ ቡድኖች እኛ ዘንድ በተለመደው አባባል ብሔር ብሔረሰቦችና ህዝቦች የማያሻማ ድንበር ስለማይኖራቸው የዘውግ ፌዴራሊዝም ከመነሻው ጀምሮ የድንበር ይገባኛል ክርክ ውስጥ መግባቱ የማይቀርም የዘውግ ፌዴራሊዝም ጉልበትና ሀብትን እርስ በርስ መጠባበቅና መጠፋፋት ላይ በመዋል የጋራ ድርገትን ያቀጭጫል ከተቻለ ከሌሎች በላይ ካልተቻለ እኩል ለመሆን ይታትራል የዘውግ ፌዴራሊዝም ቅይጥ ውህድ ማንነቶችን አይታገስም እስቲ ብልጽግና ተሻሽሏል አሁን ካለኩት የዘውግ ፌዴራሊዝም